በምዕራብ ጉጂ ዞን የተለያዩ አካባቢዎች ተፈጥሮ በነበረው ግጭቶች የሰው ህይወት አልፏል፣ ንብረትም ወድሟል። በአካባቢው ላይ የሚስተዋለውን የጸጥታ ችግር ለመቅረፍ ህብረተሰቡ በመካከሉ የሚገኙ ሰላምን እያደፈረሱ የሚገኙ አካላትን አሳልፎ በመስጠት ከጸጥታ አካላት ጋር በመተባበር እየሰራ መሆኑን የአካባቢው ነዋሪዎች ገልጸዋል። ህዝቡ ያለውን ችግር እርስ በራስ ስርስር ያለውን ነገር በጎኑ ያለውን ነገር አብሮ ከመንግስት ጎን ቆሞ ከመንግስት ጋር ተከትሎ ችግሩን ከፈታ በአገሪቷ ሰላም ልትሆን ትችላለች። ያው ህዝቡ ደግሞ የሚደፈርስና አገሩን በጠብቅ ሰው ካለ ከተደበቀ ማንም ችግር ለመፍታት አይቻልም። ይህ ችግር ለመፍታት ህዝቡ ደግሞ አብሮ የህዝብ ተሳትፎ ያስፈልጋል። የዞኑ አመራር ሳይቀር መከላከያ ሳይቀር ልዩ ኃይል ሳይቀር ከህብረተሰቡ ጋር ሆኖ ሰላም የሚያውቁትን እያረጋጉ ነው። ከመላ ጎደል አሁን ምንም አንልም። የአካባቢውን ሰላም ወደ ነበረበት ለመመለስ አባገዳዎችና የሀገር ሽማግሌዎች ህብረተሰቡን በማወያየትና በመምከር የበኩላቸውን አስተዋጽኦ እያበረከቱ ይገኛሉ። ህዝቡ በጣም በሰላም እጦት ላይ ነው ያለው። ሰው ቤት እየተቃጠለበት ነው፣ ነፍስ እየሞተ ነው በጣም። ስለዚህ ህዝቡ ሀገር ሽማግሌም አባገዳዎችም በዚህ በሰላም ጉዳይ ላይ መስራት ይጠበቅባቸዋል። ህዝቡ በሰላም ወጥቶ እንዲገባ እኛ ሟጋ በኦነግ ስም የሚንቀሳቀሱና የአካባቢውን ሰላም እየረበሹ የሚገኙ ሽፍታዎች አሉ። በዚህም ሰው እየሞተ ነው፣ ቤት እየተቃጠለ ነው፣ ሴቶችም እየተደፈሩ ነው፣ ዝርፊያም እየተፈጸመ ነው። የዞኑ አስተዳደርና የቡሌ ሆራ ከተማ አስተዳደር በጋራ መሆን በአካባቢው ላይ በኦነግ ስም የሚንቀሳቀሱና ሰላምን እያደፈረሱ የሚገኙ አካላትን በቁጥጥር ስር ለማዋልና ተፈጥሮ በነበረው ግጭት የተጎዱ የህብረተሰብ ክፍሎችን የመርዳት ስራ እየሰራ መሆኑን ገልጸዋል። የጸጥታ አካላቶች ሚሊሻ፣ ፖሊሶች፣ መከላከያዎች ጋር በመሆን የተቀናጀ ስራ በመስራት ቀን ተሌሊት በተለይ አሁን አንዳንድ ቦታ በከተማ ላይም ያለውን ችግር ለመቅረፍ ጥበቃም እየተደረገ ህብረተሰቡ እንዳይሰጋ ስጋት እንዳይኖረው መከላከያ አለኝታችን ነው። ቀን በቀን መከላከያ ወጥሮ እየሰራ መሆኑን ነው የሚገልጽልሽ። እንደ ምዕራብ ጉጂ በተለይ ሻኔ ሽፍታ ይንቀሳቀስ ነበር። ትንሽ የሰላም እና መረጋጋት እንዳይፈጠር ችግሮች ተፈጥሮ ነበር። በዚህ ላይ ይህን ለመፍታት አቅደን ከጸጥታ ኃይል ጋር በመስራት ችግሮች ተፈቶ አሁን አንጻራዊ ሰላም ያለበት ሁኔታ ነው አለ። አሁን ላይ የአካባቢው ሰላም በአንጻራዊነት ወደ ነበረበት እየተመለሰ ሲሆን በህብረተሰቡ ዘንድ ሽብር እየፈጠሩ የነበሩ አካላትን በቁጥጥር ስር የማዋልና አስፈላጊውን ህጋዊ እርምጃ የመውሰድ ስራ ተጠናክሮ እንደሚቀጥል ተገልጿል።